الو، الو، سلام يا ريدية. مالت من مالت سيكا مالت من مالت بالش سيكس بايتشن من تاع الدياش عبيت نقدر ناشر عن شي ستة شو اسويش بتنو بس بريد راسب بس هون كان لو انصار ما لو يمجبر مستاسبو جيت اركب እጮሃለሁ ብትልህስ? እጮሃለሁ ካለች ደግሞ እንግዲህ አረጋግጬ እንዳችሁ አድርጌ ያው አንድን ወንድ አንቺ ወደሽው እሱ ባይወድሽ ምን ታደርጊያለሽ? ሻፋርክ ከባድ ነው ይለሻት ያው ከበድ ይላል ግን አይ ጥሩ ነች አረጋይ ሰላም ባላል። እሺ ምን ስራሽ ምንድን ነው? እኔ ስራዬ እዚህ ነው የምሰራው። አይደለ እኔ ደግሞ ያው ስራ ፈላጊ ነው። አያርፍ። እሺ ስታይ ምን ሰው ምስል ያለው ባለው ኮንዲሽን ሳይ ይኸው በቃ አለ አይደለ? የትም ደስ ምናምን ትለኝ ይመስላል። አይ እኔም ባየሁት ኮንዲሽን ያው መልካም ነገር እሺ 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 በጣም ቆንጆ ጠጅ። ኧረ በስመ አብ! ከጋብቻ በፊት ሴክስ አስፈላጊ ነው ትላለህ? ለምን? ከጋብቻ በፊት የሚሆን ሴክስ ለሁለቶቹም ጥሩ ነገር አይሆንም። ያው እኛ በአንድ በተለምዶ ወይ በተለያየ የምናደርገው ነገር እንጂ እንደዚህ አስፈላጊ አይደለም። አስፈላጊ ያልሆነበት ሁለታቸው ያላቸውን የነሱን ስሜታቸውን ምን ተጨረስ በኋላ ወደ ትዳሩ ዓለም ወይም ወደዛ ወደጋብቸው ሚሄዱ ቆራረስ የሆነ መካከል ምናምን ይመጣል። ፍቅራቸውን ይጨርሳል። ከዛ በፊት ስለጨረሱ እና ያው አያስፈልጉም ይሄ እንደዛ ነው። ያረግ ጥሩ ባልሽ ጋር ተኝተሽ አንቺ ብትፈልጊ እና እሱ ዳስበው እንድታደርጉ ትጠይቂዋለሽ? አልጠይቀውም። ደም ደራስ ጠይቀኝ አልጠይቅም። ችግሩ ምን ችግር አለው? ጀምስቱ አንቺ ፍላጎት ካለሽ እሱን አልጠይቅም። ለምሳሌ ባልሽ ነው እና ምን ችግር አለው? ባልሽ ጋር አሁን ልብስሽን አውቀሽ ነው የምትተኛው አብረሽ? ምንም የሚያሳፍር ነገር የለውም እና ብትጠይቂው ምን ችግር አለው? አይ አልጠይቅም። ምክንያት? ምክንያትማ ማለት የሴት ልጅ ነው የራሱ ይጠይቀኝ ወንድ ልጅ ስለሆነ ወንድ ልጅ እኮ ባልሽ ነው። አብራችሁ ነው የምትኖሩት፣ አብራችሁ ነው የምታብሩትኝ፣ አብራችሁ ልብስ እንትብላችሁ ተጋፋችሁ ብላችሁ ነው የምታብሩት። ምክንያቱም አንቺ ደግሞ የእሱ ነገር እንዲመጣ ማድረግ የምትችይበትን መሞከራክቲ አልጠይቅም። ያው አልተዋጠልኝ እንግዲህ የመጨረሻ ሰዓት ሴት ልጅ ጋር ወክ የወጣው መቼ ነው? ሁሌም ወጣሉ። መጨረሻ ጊዜ ምንድን ያለው? መጨረሻ አረብ ዕለት ነው የመጨረሻ ጊዜ የወጡት። ከዛ ወደዚህ ያው ሌላ ነው። አረብ ዕለት ጥሩ እና እንዴት ነበር ወክ? አሪፍ ነው። አሪፍ ነው። ምንም ማለት ወደ ጥያቄው ልገባ ነው። እሺ። ለመቀመጫነት ከሚያገለግሉት ነገሮች ሶስቱን ጥቀሽ። መቀመጫነት የሚያገለግሉት ሶስቱን ጥቀሽ? አዎ። መቀመጫ ማለት
ወንበር ኩርሲ ቂጥ የጓደኛ ሚስት ታገኛት ሲክስ እናርግ ብትል ምን ትላለህ? እንዳደርግ ነው በምክንያት ያለው ምክንያትን ማቀርብላታለሁ። እሱ ላገኝ የሄድኩት የጓደኛዬን ሚስት ሴክስ ላደርግ አይደለም የሄድኩት። እጮሃለሁ ብትልህስ? እጮሃለሁ ካለች ደግሞ እንግዲህ አረጋግቼ እንዳችሁ አድርጌ ያው ባለው እንኳን ያን ነገር ባልፈጽም ያለውን ነገር አስረዳታለሁ። ቀሳሪ በሚከባድ ቤስ ያለውን ነገር እንድትረጋጋ ነገር አረጋታለሁ። ዝም ብላ ደርሳ እንደዚህ እናደርግ ብትለኝ አላደርግም። ያው ባታረግም አረክም ወይ ካለች ደፈረ ይብላ ነው የምትለው እና ያው ባታረግም አረክም እና ምን ትወስደው ውሳኔ ምን ይሆናል? አዎ ሞስደው ውሳኔ እንግዲህ እሷ ውብ ብላ የሆነ ነገር እኔን ለመወንጀል ብትፈልግም ያው እዛው እንትን ትበል እንጂ እኔ እሷን ለማረጋጋት የምሞክርበትን አጋጣሚ እሞክራለሁ። ከዛ ውጭ ግን እኔ እሷ ጋር እንትን አለ ሴክስ እናደርግ እንዳለችኝ አላደርግም። ያው ሌላ ነገሮችን ግን የምትታክልበት ሁኔታ ሞክር። ችግር ከአንቺ ደግሞ ይቀር ካለ ያው አይ አመለካከት ጥሩ፣ በጣም ጥሩ ነው፣ አሪፍ ነው። እንደዛ ነው ደስ ይላል። ባልሽ ሴክስ ባይችል ምን ታደርጊያለሽ? አቤት ባልሽ ሴክስ ባይችል ምን ታደርጊያለሽ? ምንም አላደርገው። ያው ምንም መቼም ዝም ብለሽ አፍረሽዋት ወይ ምንም ማድረግ ከሆነ ይዤዋት ኑር ነው። ይዤዋት ኑር? አዎ። ያው ሌላስ? የአጋጣሚ እንግዲህ ያ ሰው በተለያየ ሁኔታ ምን እንትን ብሎበት ሊሆን ይችላል። ምን ነገር ታደርግለታለሽ? ብዙ ነገር አደርግለታለሁ። ምን ሲያን ፎር ኤግዛምፕል አንድ ይህን ነገር አደርግለታለሁ ለሱ ምንድ ምታረግ? ሐኪም ቤት ወስደዋለሁ። ሐኪም አያስችለው? ሌላስ? ጸበል ወስደዋለሁ። የሻርፕ አቅም ያክል አደርግለታለሁ። ከዛ አልሆን ካለ ምን ታደርግ? አልሆን ካለማ ፈታዋለሁ። ሴጋ ማለት ምን ማለት ነው? ሴጋ ማለት ምን ማለት ነው? አዎ ያው ሴጋ ማለት እንግዲህ ሞር ከሴት ጋር አንቺ ግንኙነት እንኳን ሞር ብዙ ባስፈልግሽ ወይም ኑሮ እንኳን አንቺ ካለው ከወቅቱ ሁኔታ ቆጥበሽ የምታደርጊው ነገር ካለ ያው በራስሽ የሆነ የምትጠቀሚው ነገር ማለት ነው። ለስሚ ነው? አዎ እንደዛ አይመስለኝም። እኔ እንደዛ ነው ደግሞ እንግዲህ የማስበው ሴጋ ማለት እሱ ነው። አንቺ አልመሰለሽ? አንተ አይደርግህ ታውቃለህ? አድርጌው አላውቅም። እና ካላወቅህ እንዴት ታውቃለህ? ያው ግን በኢንፎም በተለያየ ስምቶ ስለሞቅ እንደዛ ነው። ግን ሁኔታው እንደዛ ነው። እንግድናሽን አንቺ የሰጠሽው አስበሽበት ነው ወይስ በድንገት ነው? አስቤበት ነው። ሳስባችሁበት ወይስ ሁለታችሁ ተፈላልጋችሁ? አዎ ተፈላልግም። ስፔስ እንትን ብላችሁ ምናምን ያው በአጋጣሚ ምንም የሆነ ነገር አይደለም? አይ አይደለም። እና ታዲያ ምን አይነት ነገር ነበረ? እንግዲህ ምን ልበል? ያው እንግዲህ አሁን ካለው አንጻርና ያው የመጀመሪያውን ስታስቡ እንዴት ነው? ኧረ ከባድ በጣም የሚከብደው በጣም ይከብዳል። አዎ እና አሁን እሱ አቋምሽ ያለሽ በሰጠሽው ልጅ ነው ወይስ በገና ነች? አረ በሰጠሁት ነው። በሰጠሽው ጋር ነች? አዎ። እንደዛ ከሆነ ለምን ነው ግን ሴቶች ድንግልናቸውን ለሰጡት መጀመሪያ ለሰጡት ነው በጣም ፍቅር የሚኖራቸው ይባሉ? ጌት አዎ ለምን ያንን ነገር ሰባሰ እንደዛ ብቻ ነው ወይስ ሌላ ደግሞ ሌላ አትራክሽን ምናምን ነገር አለ? አይ
ያ ብቻ ሳይሆን ብዙ ነገር አለ። መጀመሪያ የተሳምክበትና ቦታና አቀፍ። እሺ መጀመሪያ የተሳምክበትና ቦታና አቀፍ ያው ግቢ ያለው ዩኒቨርሲቲ ነው መጀመሪያ እንትኔ የጀመርኩት። ከዛ ያው ቀቡ ይዳር ወሩ ይዳር ነበር። ቀቡ ደግሞ ይዳር 19 ላይ ነበር። ያው በዛን ቀን ነበር በዛን ቀን ተሰጥቶና ቦታው ጎንደር ዩኒቨርሲቲ። እንዴት ብላችሁ ያው እንዴት ብላችሁማ ከዛ በፊት ብዙ ጊዜ የከምፐርቲመንት ባይኖር በስልክ በተራየ ባይንም ባይንም ቆይተናል በፍቅር ላይ ማለት ነው። ከዛ በኋላ ያው ያኛው መሳም ብሎ ተስከረ ሁሉ ነው ለዛን ቀን ጀምራ ካና እዚህ መሳም ምን ሆኖ የዛን ቀን ምን ወንድ አንቺ ወደሹ እሱ ባይወድሽ ምን ታደርጊያለሽ? ጠይቀዋል። ምን እንደሽ ትጠይቀዋለሽ? ወድጃለሁ አፍቅሬያለሁ ማለት ነው። ያው በግልጽ ነሽ? አዎ በግልጽ ነግረዋለሁ። አንቺ በቃ በጣም ጥሩ ባል ነሽ አሪፍ። አዎ እሱስ ያው ፍቅረኛ አለኝ አንቺን እኔ መውደድ አልፈለኩም አልወደድኩሽም ብልሽ ምን ትያለሽ? ምን ልክ እንደተናንደ እንታይ እንችግራለሁ ማለት ነው። አንቺ በጣም ወደድሽዋል እና አንቺ ብትፈልጊው በተወድም ሳይሆን በጣም ተወደድሽው እሱን ትፈልጉ ለሌላ ነገር እንዴት ታደርጊያለሽ? ምንም አይደረግ አልሽ። እንደዛ ከሆነ ፍቅርሽን ይዘሽ ልለሽ በዝለቅ ዘፈን ዘፈን አልችልም ነው እንግዲህ እሷን ነገር ብታርፊኝ ያለ ለምን አችልም ብዙ ጓዜ ብዙ እሺ ካልቻችሁ ችግር የለም። አረጋ አንተ እሺ አረጋ ታ አትሮ አይደለም ላ ላ ላ ወካ ወካ እሺ ሻት አርክ ካባ ነው ይለሻት ያው ከበድ ይላል ግን አራ ታጣ ቻልኩትም ለምን ከባድ ያው ለኔ የሚበጥን ማለት ነው። ግን በቀምሳት ጥሩ ነበር ያው ቀመስኳት እንግዲህ ታደረገ። እሺ እንዴት አየኸኝ? ያው አሪፍ ነው ታለው አሳሰሽ ጥሩ ነው ነበር ኮሚኒኬት በጣም አሪፍ ነው ጥሩ ልጅ ነሽ። አመሰግናለሁ። የሎ አቤት ሰላም ነው ያሪድዬ? ሰላም። እንኳን አባቴ ያባቴ ሀያ ረግጦት ማያውቀውን አዲስ አበባን ከመርገጥም ባሻገር በማለዳ ኮከቦች በተወና በመወዳደር ዳኞችን በማስደመሜ ማመን አቅቶኛል ያለችው እመቤት ካሳ ምንም እንኳን በውድድሩ እስከ መጨረሻ መሄድ ባችልም የገጠሩን ቱባ ባህል ይዛ ወደ ዩቲዩብ በመምጣት አድናቆትን አግኝታለች። ከዚህም ባሻገር አንድ ነጠላ ዜማ በመልቀቅ በህዝቡ ዘንድ ትኩረትን መሳብ ይችላልች። እንግዲህኛም የገጠሩን ዘቤ በማምጣት በጨዋታ መልክ እናንተን ለማስደሰት ሞክረናል። እንደ ተደስታችሁበትም ተስፋ እናደርጋለን። ላይክ ሰብስክራይብ እና ሼር ማድረጉን አትርሱ። እናመሰግናለን።